سلام سلام بايلو አገሬን ለሰው አልሰጥም አለ ክብር ለጀግና መከላከያ ሰራዊታችን አገሬን ለሰው አልሰጥም አለ አህምነው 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 ሆ ወለው አክትሟል አሸባሪው ህወሓት ከዚህ በኋላ ጌም ኦቨር አልገባካለው እንቢ አክትሟል ደግም ድህር ደግም አዎ ተዛዚሙ እንኳን ደስ በለኩም ህዝብ ትግራይ ካብ ድህር ደግም ሐራውጽ ካብ ዘአሸባሪ ህወሓት እንኳን ደስ አለን ጀግናው መከላከያ ሰራዊታችን ታሪክ ሰርቷል አክትሟል ሲመካበት የህዝቦቹን ህዝብ ለማስጨፍጨፍ የተመሸገበት የትግራይ ዋና ከተማ የሰሜናዊ ኢትዮጵያ ዋና ከተማ መቀሌ በጀግናው መከላከያ ሰራዊታችን ቁጥር ስር ሆናለች አክትሟል በለው ዘርባውን ባንዳ ባንዳውን እያንዳንዱ አሸባሪ ቡድን እየተለቀመን ያለው በሆነ ሰዓት እያንዳንዱ ቀይ ለባሽ መለዮ መቀሌን አሸብርቋታል ጀግናው ቀይ ለባሽ መለዮ በአሁን ሰዓት መቀሌን እያንዳንዱን መቃብር እየፈተሸ ነው ያለው እያንዳንዱ አሸባሪዎች ሬሳቸውን ሳይቀር ለህዝብ እናሳያለን አክትሟል ጌም ኦቨር አክትሟል እንኳን ደስ አላችሁ ነብዩ ሱሐል ሚካኤል በቅንደር ታማኔል አማኔል ሚካኤል መስፍን የእንደር ታሪጆች ጓደኞቻችን የመቀለ ልጆች እንኳን ደስ አላችሁ አክትሟል በለው ጀርባውን መላው ኢትዮጵያ ህዝብ እንኳን ደስ አለን አሸባሪው የናጡት ነካሽ አሸባሪው ህወሓት አክትሟል እንኳን ደስ አለን ኢትዮጵያውነት አሸንፏል ድል ለመላው ኢትዮጵያ ህዝብ ድል ለመላው ኢትዮጵያ ህዝብ አዎ ድላችን ከዚህ በኋላ አሸባሪው ህወሓት የዘር ፖለቲከኛው በህዝባችን ስም ሲያጭበረብር የነበረው ለዘመናት በትግራይ ህዝብ ስም ሲያጭበረብር የነበረው አሸባሪው ህወሓት እነሆ አክትሟል ጌም ኦቨር ከዚህ በኋላ ያሸባሪ ህወሓት እድሜ ብቻ ሳይሆን ስሙ ታሪኩን አንፈልገውም የዚህ ያሸባሪ ቡድን ተረት ተረት በሙሉ ያበቃል እናመሰግናለን ይህ ነው ምንድነው አሁንም አሸባሪ ህወሓት አክትሟል ክብር ጠቅላይ ሚኒስትርም በገጻቸው ላይ አስፍረዋል አዎ እንኳን ደስ አለን አማኑኤል መስፍን እየደወለ ነው ጓደኛዬ እንኳን ደስ አለን ምለበ በዚህ በሌላ ደውልልሃለሁ ቆይ ታገሰኝ አማኑኤል እንኳን ደስ አለን ነው ማለት ያለብን አሁን ሰዓት እንኳን ደስ አለን አክትሟል ያሸባሪ ህወሓት እድሜ ጌም ኦቨር አሸባሪው ህወሓት ከዚህ በኋላ እድሜው ያከትማል አማኑኤል አንድ ፔጅ ሰጣለሁ በዚህ ትደውልኛለህ ሌላ እድል ሞክርልሃለሁ በቀጣ አንድ የመቀሌ ጀግና እናስገባለን በጣም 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 ታሪካዊ የሆነ ቀን ነው ዛሬ ታሪካዊ የሆነ ቀን ነው ለጀግናው መከላከያታችን ክብር ይገባዋል ኢትዮጵያውነት አሸንፏል ይህ አሸባሪ ቡድን የናጡት ነካሽ ሲጠቀምበት የነበረ ህዝብ ለማጨብጨብ መቀሌ ከተማ መሽጎ ሲፈክርበት የነበረ ህዝቦች ይለቁ ሁሉስ ብሏል ህዝብ ይለቅ በማለት ቃል በቃል የተናገሩት ናቸው ህዝብ ያልቃል እንጂ ከዚህ በኋላ ህይወቱ አክትሟል ምንም የሚያጨበረብርበት መንገድ የለም ጌም ኦቨር እንኳን ደስ አለን የኢትዮጵያ ህዝብ እንኳን ደስ አለን የትግራይ ህዝብ ነፃ ወጣችኋል ከዚህ አሸባሪ ቡድን ይህ አሸባሪ ቡድን እልልዋል ባይዘው የመቀሌ ህዝብ
ታሪካዊ የሆነ አቀባበል ያደረገው ታሪካዊ ተናግራለ ከዚህ ፊት የትግራይ ህዝብ በታሪካዊ አሸባሪው በገዛ በራሱ ማህፀን የወለደው ስሙ ሲጭበረበርና ስሙ ሲካድ ሰምቷል። በዚህ አጭበረባሪ ቡድን ብዙ ወገኖቻችን አጥተናል። በዚህ አጭበረባሪ ቡድን የብሔር ፖለቲካ አቅም አልሰጣል። አማራ ወገኖቻችን ጨፍጭፏል፣ ኦሮሞ ጨፍጭፏል፣ የተለያዩ ብሔር ብሔረሰቦች ይህ አሸባሪ ህወሓት በትግራይ ህዝብ ስም አጭበርብሮ ከፍተኛ ወንጀል ፈጽሟል። አንድ ቀን እንኳን እንደሰው ይቅርታ ሳይል ወደ መቃብር ገብቷል። ለመላው ኢትዮጵያ ህዝብ ይቅርታ እንኳን ሳይል ይህ አሸባሪ ቡድን መቃብር ላይ ገብቷል። ይህን ነበር ስንለው አሸባሪዎች ቦታ የላቸውም። ብሔርተኝነት ጎጠኝነት ከዚህ በኋላ አከተመ። አሸባሪው ህወሓት ወደ መጣበት መቃብር ተቀብሯል። ይህ አሸባሪ ህወሓት አሁን ቀይ ለባሽ መለየው መቀሌን እየጎረጎረ ካለበት እየመለቀመ በቀጥታ ወደ ህዝብ ቴሌቪዥን ይቀርባል። እኛ ወደ መጡብን በቀጥታ እናስተላልፋለን። አሸባሪ ህወሓት ከዚህ በኋላ ሲጠቀምበት የነበረው ለዘመናት ሲፈከርበት የነበረው መቀሌ ዋና ከተማዋ የሰሜን ኢትዮጵያ ዋና ከተማ መቀሌ ህምብርቲ ነፃ ወጣለች እንኳን አለስ በለኩም ተጋሩ እዚናን ዛረደልና አለታዋን ጉጅለ አብ ድህር ደግም ቦታ ይውለውን አለታዋን ጉጅለ ድህር ደግም ቦታ ይውልኩምን እዝኔ አለታው ጉጅላ ካይዳ ድህር ደግም አክቲቡ ይዘሎ ትግራዋይ ክትለቅ ሒዝግባአካ እዞም አለታዋን በአልመንዮም እዚ ስርዓት እዚ ክሳብ ማዓዝ ክፃወተልካ ሪካይዶ አመቃብር አትዩ ይሕሱ ነይሩ መቃብር ላይ ገርቶ እንኳን አለው እያለ ሲዋሽ ነበር። ስንተኛ ክፍለ ጦር ደመሰስኩኝ እንዴት ስርዓት እየሞተ እንኳን መቃብር ላይ ገብቶ እንዴት ህዝብ ያጠጠ መቃብር ላይ ሆኖ ህዝብ ሲያስጨበረብሩ ነበር። የኢትዮጵያ መከላከያ ሰራዊት እስካሁን የታገሰው ለትግራይ ህዝብ ለመቀሌ ህዝብ ጉዳት እንዳይደርስ እንጂ አሸባሪው ዋለ በደምተስማ ታሪክ ሰርቷል እኮ ሁመራ ላይ ታሪክ ሰርቷል እኮ ራያ ላይ ታሪክ ሰርቷል ሽሬ ላይ ታሪክ ሰርቷል አድዋ ላይ አክሱም ላይ አዲግራት ላይ እኮ ታሪክ ደራምሶታል። ምሽጎች እንዳሉ ደርምሷል። ጀግናው መከላከያ ሰራዊታችን እስካሁን የመጣበት አካሄድ ትግስትና ትግስት ብቻ ነበር። ጀግኖቻችን አዎ ጀነራል አባው ታደሰ ክብር ይገባሃል። ጀነራል እነዚህ ጀግኖቻችን ክብር ይገባቸዋል። ብዙ ወጥይቃላችሁ ጀግኖቻችን አሉ በታሪክ ታሪክ ሰርተዋል። አባው ታደሰ ምንድነው ምትል ይሄው ጀግና ሰርቷል። በአዲግራት ሰባብሮ መጥቶ ይሁላችሁ ጀግናው አባው ታደሰ ታሪክ ሰርቷል። ይሄን ማድነቅ አለባችሁ መንቀት አለብህ። ያሸባሪው ህወሓት ማረከኝ ምናምን እንዴት ይህ ስርዓት እየማረከኝ እየሸሸ መማረክ አለ እንዴ? እየተገፈተርክ እየሸሸ መማረክ በታሪክ ሰምተን ማናቀም። አሸባሪ ቡድን ግን ምን ይያለ እንደሆነ ተካታይ ሰምተናል። ህዝባችን ለማደናገር በስተመጨረሻ እንኳን መቃብር ላይ ገብቶ ሲያደናግር ነበር። ጀግኖቻችን እልል ብለው ገብተዋል። አሁን ከመቀሌ ህዝብ ጋር ቁጭ ብለዋል። ጥሎ ከማህበረሰቡ ጋር ይበሉ ጠጅ የትግራይ ጠጅ የጠጡናቸው አምባሻቸውን ይበሉ አምሻውን። ጀግና መከላከያ ሰራዊታችን መቀሌ ከተማ ከህዝቡ ጋር ገብቷል። አሸባሪውን ቀይ ለባይ ሞለዮ ከገቡበት እየገባ እየፈረፈረ ነው። በገመር ታንቀው ይወጣሉ። አሁን አሸባሪዎች ለትግራይ ህዝብ እንኳን የላቸውም እጅ እንኳን አልሞቱም። እንኳን በራሳቸው አንድም የገደለ አቅም የለው ያለም እጅ ሰጥተዋል። እጅ ወደ ላይ ነው። የትም ያ ሁሉ ምሽጋቸው ሩጠው እጅ ወደ ላይ አልመስጥ መጨረሻ አረመኔዎች፣ እነዚህ አሸባሪዎች የትግራይ ህዝብ በትግራይ ህዝብ ስም የሚያጨበረብሩ እጅ ወደ ላይ ሆኗል። አክትሟል። ጌም ኦቨር። ከዚህ በኋላ የአሸባሪው ህወሓት ነገር አክትሟል። በውጭ የምትኖር የትግራይ ተወላጅ ዲያስፖራታት ክትነቁሕ ይግባአኩም። እዛ ዓለታዊ ጉጅለ ሪክሞ እንዳሞተ እንታይ ይብል ነይሩ ኣለኹ እየ ይብል ኣሞትን ኣብ መቃብር ኮይኑ ደምሲሰ ይብል ነይሩ። ብሓሶት ክትነቁሑ ይግባኣኩም። ባይዘወይ ኤርትራ የኤርትራ መንግስት ኣሁንም ክብር ይገባዋል። ኣይታችሁታል። ባለቀ ሰዓት ይህ ስርዓት ትናንትና ወደ ኣስመራ የላከው ከፍተኛ ሮኬቶች ነበሩ። የኤርትራ መንግስት የኤርትራ ህዝብ ለኢትዮጵያ ህዝብ ክብር ሲል ለትግራይ ህዝብ ክብር ሲል ምንም ምላሽ አልሰጠም። ለህዝብ ነዋ የዚህን ያህል ነው ያከበሩን። ኣሸባሪው ግን ኣያችሁት ለትግራይ ህዝብ በቀል ለመተው ምን ፈጸመ? ማይካድራ ላይ ግፍ ፈጸመ። የተለያዩ አካባቢዎች ግፍ እየፈጸመጣ 27 ዓመት ሙሉ ህዝቦችን ሲጨፈጭፍ ድራማ ሲሰራልን ዶክመንተሪ ሲሰራ መጣ። በስተመጨረሻ ግን አከተመ። አክትሟል። ጌም ኦቨር። የአሸባሪው ህወሓት ኔትወርክ ከዚህ በኋላ የለም። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ጠንካራ መከላከያ ፈጥሮልናል። አዎ ከዚህ በኋላ ኢትዮጵያዊነት ያሸንፋል። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። አሁንም ይህን ነው ማመን ያለብን። በኢትዮጵያዊነት ማንም አያስቆመንም። ኢትዮጵያዊነት ካለ ማንም አያስቆመንም። ጀግና የሀገሬ ህዝብ መንቃት አለብህ። የአሸባሪው የህወሓት የውሸት ድራማ ከዚህ በኋላ ለትውልድ አያስፈልግም። ድሌት ነው መደረግ ያለበት። እያንዳንዱ የህወሓት ተረት ተረት መሰረዝ አለባቸው። እነዚህ አሸባሪዎች የዘሩትን የዘር ፖለቲካም በዚሁ ልክ ነው የሚሰረዘው። ኢትዮጵያዊነት ብቻ ነው የሚያሸንፈው ከዚህ በኋላ። ድል ለመላው ኢትዮጵያ ህዝብ። አዎ ድል ለመከላከያ ሰራዊታችን። የትግራይ ህዝብ ከዚህ አሸባሪ ቡድን
በጀግናው የኢትዮጵያ ህዝብ መከላከያ ሰራዊታችን ነጻ ወጥቷል። ክብር ለኢትዮጵያ ህዝብ። አዎ የትግራይ ህዝብ እርግጠኛ ሆኜ የምነግራችሁ በመላው የትግራይ አካባቢዎች እልል ብሎ የተቀበለው አድግራት፣ አድዋ፣ አክሱም፣ ሽሬ እንዳለ ሁመራ የትግራይ ህዝብ ለመከላከያ ሰራዊታችን ክብር ሰጥቷል። እልል ብሎ በእያንዳንዱ የትግራይ ከተሞች ሲገባ የኢትዮጵያ እልል ብሎ ለመከላከያ ሰራዊታችን ክብር ሰጥቷል። ድጋፉን ገልጿል። እንዲያውም መከላከያ ሰራዊታችን አትይሉ ጥላችሁ ማለት ነው ህዝቡ የገለጸው። ምክንያቱም የህዋት የሽብር መረብ ተንኮል ህዝባችን ተሸብሯል። ለአመታት ውሸት ዋሽቶታል። ለአመታት በድራማ አታሉናል። ህዝባችንን አክትሟል። ጌም ኦቨር። ከዚህ በኋላ ያሸባሪው ህዋት መረብ አክትሟል። አሰማችኋለሁ አንዳንድ መረጃዎችን። ይሄንም በሚዲያም ራሱ እየተገለጸው አሁንም ጀግናው መከላከያ ሰራዊታችን ተራክ ሰርቷል። ሲመካበት ከሰሜን የዘረፉ ያ ሁሉ መሳሪያ ሲመካበት የነበረው አሸባሪው ህዋት ሞት ነው የሚለየኝ ሲል የነበረው በሽሽት ብቻ ሳይሆን ተደርምሷል። ጀግናው መከላከያ ሰራዊታችን መቀሌ በሽ አሁን በድል በድል ተቃጅቷል። ህዝባችን ጋር ቁጭ ብሏል። በአሁኑ ሰዓት ጌም ኦቨር። የዚህን ያህል ይህ ስርዓት ቆሻሻ ስርዓት፣ የዚህን ያህል እጃቸው ሊሰጡ፣ የዚህን ያህል ሊንቀጠቀጡ፣ የዚህን ያህል እንደ ሳዳም ሁሴን ሊሮጡ አየናቸው። አሁን እንደ ጋዳፊ እየተጎተቱ ከጉድጓድ ወጥተዋል። እንደ ጋዳፊ ጉድጓድ ውስጥ ሆነው ሲፈክሩ ነበር። ከጉድጓድ ውስጥ እየተቀበሩ በቴሌቪዥን ታያቸዋለህ። እነዚህ አረመኔዎች፣ ሌቦች፣ አስመሳዮች። አንድም እንኳን ራሱ ለማጥፋት የሚችል ደፋር የለም። የዚህን ያህል ናቸው እነዚህ ከሃዲዎች፣ አስመሳዮች። ዶክተር ደብረጽዮን ማየት እንጓጓለን። አዎ እንኳን ደስ አለን የኢትዮጵያ ህዝብ። ይህ ነው በቃ የምንለው። ነቀርሳው፣ ቫይረሱ፣ በሽታው የኢትዮጵያ ህዝብ ነቀርሳ የሆነው ይህ ቆሻሻ በስርዓት ከዚህ በኋላ አክትሟል፣ ተወግዷል። እንኳን ደስ አለን የኢትዮጵያ ህዝብ። እንኳን ደስ አለን የትግራይ ህዝብ። አዎ ከዚህ በኋላ ነፃ ሁነሃል። ከአሸባሪው ህወሓት ተገላግለሃል። መላው የኢትዮጵያ ህዝብ ክብር ይገባሃል። ያደረጋችሁት ድጋፍ ታሪካዊ ነው። ኢትዮጵያዊነታችን ከጫፍ እስከ ጫፍ ተጋብቷል። ለትግራይ ህዝብ ነፃ ለመውጣት ያደረጋችሁት መላው የኢትዮጵያ ህዝብ ክብር ይገባችኋል። በእያንዳንዳችን ሳንቀር ሁሉም የኢትዮጵያ ህዝብ ለፈጠራችሁት ትግል፣ ለህዝባችን ለመከላከያችን ያደረጋችሁት ተጋድሎ ክብር ይገባችኋል። እያንዳንዱ ማህበረሰባችን ለመከላከያ ሰራዊታችን ያደረገው ድጋፍ ከፍተኛ ከፍተኛ። በትግራይ ህዝብ ግን ላመሰግናችሁ እወዳለሁ። አዎ የትግራይ ህዝብ ገና ያመሰግናችኋል። ኢትዮጵያዊነት ነው። የትግራይ ህዝብ ከኢትዮጵያዊነቱ የትም አይደረደርም። ገንጣይ አስገንጣይ ወንበዴ የትግራይን ህዝብ በአፈሙዝ አስገድደው ምርጫ አስካሂደውት ነበር። አዎ 100% አሸንፊያለሁ ብሏል። አፈሙዝ አስይዞ 100% አይደለም ከዛ በላይ ማሸነፍ ይቻል ነበር። አሁን ግን አይተነዋል ደስታውን። የትግራይ ተወላጅ በኢትዮጵያዊነታችን አንደራደርም። ከአሸባሪው ህወሓት ቡድን ነፃ ወጥተናል። ታሪክ ራሱን ደግሟል። ይህ ነው የምንለው። ጎጠኞች እና ጡት ነካሾች በራሳቸው በተደኮሱት ተንኮል ዋጋ ቀምሰዋል። ጀግናው መከላከያ ሰራዊታችን በሚገባቸው ቋንቋ አናግሯቸዋል። አሁንም ይህ ነው የምንለው። አሸባሪው ቡድን እያንዳንዳቸው አሁን ይጎተታሉ። ከተቀበሩበት መቃብር እየወጣል። የኢትዮጵያ ህዝብ ግልጽ ይሆናል። ከዚህ በኋላ የዚህ አሸባሪ መንገድ ኦቨር። አሸባሪዎች በኢትዮጵያ ህዝብ ከዚህ በኋላ ማጭበርበር የለም፣ ቦታ የላቸውም። የአሸባሪው ህወሓት የዚህ ወንበዴ ገንጣይ አስገንጣይ ከዚህ በኋላ የእሱ ተረት ተረት ማን መስማት አይፈልግም። የአሸባሪው የገንጣይ አስገንጣይ ወንበዴ በትግራይ ህዝብ ስም 30 ዓመት ሲያስጭበር 45 ዓመት በረሃ ላይ ጨምሮ ሲያጭበረብር ሲክድ የአንድ ቤተሰብ ቡድን ጎጠኛው ቡድን ከዚህ በኋላ ታሪክ ሆኖ ይቀራል። የጎጥ አገዛዝ የሆነው ህወሓት አሸባሪው ቡድን የናጡት ነካሹ በትግራይ ህዝብ ስም ግፍ ሲፈጽም የነበረው ይህ ቆሻሻ ስርዓት ካንሰራችን ከዚህ በኋላ ተነቅለዋል። እያንዳንዳቸው ከመቃብር ከተቀበሩበት ፈርተው እየተጎተቱ ናቸው። እያንዳንዱ ባለስልጣን፣ የአሸባሪ ቡድን ባለስልጣናቶች ከጉድጓድ እየተለቀሙ ናቸው። አንድም ለመታኮስ እንኳን ፍቃደኛ አልሆንም። አንድም ጥይት ይዞ ሊታገኝ አልቻለም። ጉድጓድ ውስጥ ነው የተቀበሩት። የዚህን ያህል ነው ይህ ስርዓት። ይህን ነው የነገርን። የትግራይ ህዝብ ፍትህ ይፈልጋል። የትግራይ ህዝብ ከኢትዮጵያ እውነቱ ወደኋላ መቼም ተዳድሮ አያውቅም። የትግራይ ህዝብ በኢትዮጵያ እውነቱ አይደራደርም መቼም ቢሆን። አክሱማውያን እንዴት በምንስ ምክንያት የትግራይ ህዝብ አይደለም ወይ ኢትዮጵያዊ? የትግራይ ህዝብ ከኢትዮጵያ ሸሸ ማለት ማነው ኢትዮጵያዊ ሊሆን ታዲያ? የትግራይን ህዝብ ከኢትዮጵያ እውነት አሸሽተ ማነው ኢትዮጵያዊ ሊሆነው? ራሱ በፈጠራት ሀገር፣ ራሱ በመሰረታት ሀገር በምን ምክንያት ነው ኢትዮጵያ ህዝብ የትግራይ ህዝብ ከኢትዮጵያ ሊሸሽ የተደረገው? አማራ ጠላትህ ነው እየተባለ ስንት ዓመት ሽታለን? አክትሟል። አማራ ለትግራይ ጠላት ሆነ። አሸባሪው ህወሓት የምንሰማው ነገር የለም። ጌም ኦቨር። የዚህ ስርዓት መንገድ አክትሟል። ይህ ነው የምንላችሁ። እንኳን ደስ አለን።
እንኳን ደስ አላችሁ መላው ኢትዮጵያ ህዝብ። አሁን ደግመን ደጋግመን እንኳን ደስ አለን። ድላችን እስከመጨረሻው ጣት የሚታገስ ትግስት የለንም። የዚህን ያህል ነው ይቆጫሻ ስራ። አሁንም የኢትዮጵያ ህዝብ መንቃት አባሪ ህወሓት እንኳን አክትቧል። ማንንም ከማንንም እንቅፋት ምን ሆነበት የለም። ድላችን በጋራ አጥራለን። ሞት ላሸባሪው ደስ አለን። ክብር ለመከላከያ ሰራዊታችን፣ ክብር ለተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ አላችሁ። መላው ለትግራይ ህዝብ የታገላችሁ መላው ኢትዮጵያውያን፣ መላው ወገኖቻችን እንኳን ደስ አለን፣ እንኳን ደስ አላችሁ። ዶክተር አብርሃም በላይ እንኳን ደስ አለህ። ዶክተር ሙሉ ነጋ እንኳን ደስ አላችሁ። ነብዩ ስህል ሚካኤል፣ መላው ኢትዮጵያን ለትግራይ ህዝብ የታገላችሁ ያላችሁት የማነ ንጉሱ፣ ሚካኤል ተስፋይ፣ ሁላችሁንም በሙሉ እንኳን ደስ አላችሁ ላችሁ አዳለሁ። ያየሽ በእውነት ከሴቶች ፓርላማ ላይ በጀግንነት እኔ ለትግራይ ህዝብ እንጂ ለማንም አልታገልም ያለችው ያየሽ፣ ከዚህ በኋላ ላመሰግንሽ ባለሽ እንኳን ደስ አለሽ። ብዙ ትታገለሻል፣ ታሪክ ሰርተሻል። እኔ ለህወሓት ሳይሆን ለፓርቲ ሳይሆን ለትግራይ ህዝብ ላገለግል ነው ብለሽ ቃል በቃል ተናግረሻል። እንኳን ደስ አለሽ። ይኸውልሽ ለህዝብ ስለማገልገል መንገዱ ክፍት ሆኖልሻል። ከዚህ በኋላ እንኳን ደስ አለሽ ክብርት። የዚህ ነው የምንለው እንግዲህ። ያየሽ ማለት የዶክተር ሙሉ ነጋ ባለቤት ነች። ባይ ዘ ወይ ሁላችን ማወቅ ያለብን ያየሽ ታሪክ የምትሰራ ጀግና የሆነች ከዚህ በኋላ ይበቃኛል በማለት እኔ ለህወሓት ሳይሆን ለህዝብ ነው የማገለግለው ብላ ፓርላማ ላይ ብቸኛዋ ሴት ታሪክ የሰራች ነች። ክብር ይገባታል። አዎ የዚህን ያህል ናቸው የትግራይ እናቶች፣ የትግራይ ሴቶች፣ የትግራይ እህቶቻችን ለዚህን ያህል ናቸው ለህዝባችን የሚቆሙት። የስርዓቱ የቆሻሻው የጎጥ ቡድን እነሱን አይደለም የትግራይ ህዝብ ምንላቸው አሉ። ጅግኖች የትግራይ ህዝቦች ታሪክ የሚሰሩ አሁንም እንኳን ደስ አለን መላው ኢትዮጵያ ህዝብ። ታሪካችን ይቀጥላል፣ ድላችን ይቀጥላል። እነዚህ አረመኔዎች ከተቀበሩበት ጋር እናወጣቸዋለን። ሳራ ከፈንቅል ጋር የምትሰሩ ጀግናዋ ልጅ፣ አዎ ከልብ አመሰግንሻለሁ። አሁንም ገና ድላችን ይቀጥላል። እንኳን ደስ አላችሁ በእውነት ሌሎች ስማች ያልጠሯችሁ ለኢትዮጵያ ህዝብ ትልቅ ስራ እየሰራችሁ ያላችሁት ወገኖቻችን ከልብ ላመሰግናችሁ እወዳለሁ። ደስታችን መቆሚያ ያለው ምክንያቱም በኢትዮጵያዊነታችን ከዚህ በኋላ ደንበር ደረት የለንም። ደረታችን ነፍተን የዚህ አሸባሪ የጎጥ ቡድን አክትሟል። እንኳን ደስ በለኩም ተጋሩ፣ ክትነቅሑ ይግባአኩም ተጋሩ። ኤርትራውያን ኣሕዋትና እንኳን ደስ በለና፣ እንኳን ደስ በለኩም። ሓጊዝኩም ና ኢኹም፣ ኩሉ ትዕግዝትኩም ኩሉ ነገር ገይርኩም ይኹማ። እዚና ንብል ዘለና እዚ ዓሌታዊ ጉጅለ ንህዝቢ ኤርትራ ንህዝቢ ትግራይ ክንደይ ዓመታት ተንኮልና ፋሓሰይ ነይሩ። ሻዕብያ መፀካ ገለ መፀካ እንዳበለ ደየለ ፍሕሶ ተንኮል እቲ ህዝብታት ከባእስ ነዊሕ ዓመታት ተንኮል ፈስሒ እዩ ኣክቲም እዩ ድሕር ደግ ናይ ስርዓት ዘካይዳ። ክብር ለኢሳያስ ለፕሬዚዳንት ኢሳያስ ኣፈወርቂ፣ በእውነት ክብር ለፕሬዚዳንት ኢሳያስ ኣፈወርቂ። ክብር አሁንም ለፕሬዚዳንት ኢሳያስ ኣፈወርቂ ክብር ይገባዋል። ታሪካዊ ጀግናችን ነው። ለመላው ትግራይ ህዝብ ሲል ለመላው ኢትዮጵያ ህዝብ ሲል አከብራለሁ። አሸባሪዎች ላይ እጅን አልሰነዝርም ብሏል። አዎ ለእነዚህ ማክበር ያለብን ነው። ኤርትራውያን አሁንም እንኳ ደስ በለኩም እንኳ ደስ በለና። አዎ ተዛዚሙ እዩ ዓሌታዊ ጉጅለ ማለሌታውያን ተቃቢሮም እዮም። ኣኽቲሙ ድሕር ደጊም እቲ ዓባይ ከተማ መቐለ ብጀግና መከላከያ ሰራዊትና ኢድ ኣትያ ኣላ። ዓሌታውያን ጉጅለ ኣብ ምህዳምን ኣብ ሽንጡርታት ኣትዮም ኣለዉ። እንዳተለቐሙ ኩሎም ናብ ህዝቢ ክቐርቡ እዮም፣ ዋግኦም ክረኽቡ እዮም። ኣኺሉ ማለት እዩ። ድሕር ደጊም ፈኸራ ዝበሃል ነገር የለን። ዲያስፖራ ትግራዋይ ክትለቅሕ ይግባእካ። ድሕር ደጊም ደውበል ብሓድነት ሓድነት እዩ ሓይልኻ። ኢትዮጵያ ይ ሃገርካ ካብ ኢትዮጵያ ናብያኻ ትሃድም። ሃገርና ኢትዮጵያን ኢትዮጵያን ጥራእያ ካብ ኢትዮጵያ ሃዲምካ ናብያኻ ክትከይድ ኣያታትካ ድመሰረትዎ ናይ ባዕልኻ ቋንቋ ናይ ባዕልኻ ማሕበረሰብ ናይ ባዕልኻ ፅሑፍ ዘለካ ናይ ባዕልኻ ሃገር እናለወካ ናብያኻ ክትሃድም ክትነቅሕ ይግባእካ። ተጋሩ ድሕር ደጊም ናይ ዝዓለታዊ ጉጅለ ሓሶትን ኩሉ ነገር ክተውግዝዎ ይኣክል ይኣክል በሎ። ሕጂ እውን እንኳዕ ደስ በለና እንኳዕ ደስ በለኩም እየ ክብል ትግብአና ኩለኹም ኣሕዋትና እንኳዕ ደስ በለና ነዚና ክንብል ድንኽእል። አሁንም መላው ኢትዮጵያ ህዝብ እንኳን ደስ አለን፣ እንኳን ደስ አላችሁ። ፍትህ እጃችን ውስጥ ገብቷል ከዚህ በኋላ። አዎ ክብር ለመከላከያ ሰራዊታችን፣ ክብር ለመላው ኢትዮጵያ ህዝብ፣ ክብር ለተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ። ታሪክ ሰርተዋል። ታሪካችን በትግራይ ህዝብ ከዚህ በኋላ የትግራይ ህዝብ ነፃ ወጥቷል። ጌም ኦቨር። ናይ ዓሌታዊ ጉጅለ መንገድ ጌም ኦቨር ነው የምንለው ከዚህ በኋላ አክትሟል። የዚህ ቆሻሻ ስርዓት ከዚህ በኋላ መንቀሳቀሻ ያለውም። አሁንም የምንናገረው የትግራይ ተወላጅ እውነተኛ የትግራይ ተወላጅ ከሆንክ ንቃ፣ በኢትዮጵያዊነትህ ቁም። አሸባሪው ህወሓት የጎጠኛው ቡድን የተወል የዘር ፖለቲካ ማውገዝ አለብህ ከዚህ በኋላ። ሀገር ኢትዮጵያ ነች። ከኢትዮጵያ የትም ሸሽተህ አትገባም። ሌቦች ሰርቀው አደራጅተዋል። የሰረቁት ገንዘብ ግን ዋጋ የለውም። በገንዘብ ቢሆን በመሳሪያ ጥቅም ቢሆን ይኸው ስንት ሰርተው ነበር፣ ግን የትም አልደረሰም። ምክንያቱም ኃይሉ ኢትዮጵያዊነት ላይ ነው፣ አንድነታችን ላይ ነው ኃይላችን። እናመሰግናለን። ድል ለመከላከያ ሰራዊታችን፣ አሁንም ድል ለጀግናው መከላከያ ሰራዊታችን፣ ድል ለመላው ኢትዮጵያ ህዝብ። አዎ እንኳን ደስ አለ የትግራይ ህዝብ፣ ነፃ ወጥተሃል ከዚህ በኋላ። አብርሃ ደስታ፣ መላው የትግራይ አክቲቪስቶች፣ ታሪክ ሲሰሩ የነበራችሁ እና አንዶም ገብረስላሴ
ሌሎቻችሁም እነ ታይሰን በሙሉ የትግራይ ተወላጆች ለረጅም አመታት ስታገሉ ነበራችሁ። የታሰራችሁ ወንድሞቻችን ጓደኞቻችን ፈንቅል ነው ብለው ያሰራችሁም እንኳን ደሰላችሁ። ነፃ ወጣችኋል። ከዚህ በኋላ ካሸባሪው ዋት ነፃ ወጣችኋል። ትግሉ የነፃነት ነው። ከዚህ በኋላ ሀገራችን ኢትዮጵያ ነች። ከኢትዮጵያ ሀገራችን ማንንም የሚገፋን የለም። አዎ እናት ሀገራችን ኢትዮጵያና ኢትዮጵያ ነች። እናት ኢትዮጵያን የደፈረ ይውደም። ወንበዴ ከሃዲ የናጡት ነካሽ ወድሟል አክትሟል። እየገቡበት ገብተን አሁንም ሊያመልጡ ሊሸሹ ቢሉም እንኳን አሁንም አሰላልፋለሁ። ኢልኩም ሀቡ እጃችሁ ስጡ። በየጫካው ካላችሁ አሁንም በተለይ በሱዳን አካባቢ በጫካ እጃችሁ ስጣችሁ ሰላማዊ መንገድ መጀመር ያለባችሁ። ለቤተሰቦቻችሁ ስትሉ ይህ ቆሻሻ ስርዓት እጁን ሰጥቷል። በስተመጨረሻ አንድም የህወሓት በታጋይ ለመሞት እንኳን አልደፈረም። የዚህን ያህላቸው ከሃዲዎች የዚህን ያህል ነው ፍርሃታቸው። ዶክተር ደብረጽዮን ምንድን ያለው? ያስሩኛል፣ ይገርፉኛል፣ ትገረፋለህ፣ አዎ ትቀጠቀጣለህ። አልሰማም ካልክ አላሸባሪ ታዲያ ምን ትፈልጋለህ? የናጡት ነካሽ የገዛ መከላከያውን የወጋ የገዛ ንጹሃት ማይካድራ ላይ የጭፈጭፍ ምን ትፈልጋለህ? ምንድን ትፈልጋለህ? ዛሴት አክትሟል። ስርዓቱ ከዚህ በኋላ የህወሓት ተረት ተረት ያከትማል። የህወሓት ዶኩመንተሪ አከተመ። እንኳን ደስ አለን። በድምፅ ወያኔ ማምሻውን እነ የማን ይቀርባሉ ብለህ ተስፋ እናደርጋለን። ማምሻውን ሌሎች ጀግኖቻችን አግናለሁ። ድል ለመላው ኢትዮጵያ ህዝብ፣ ድል ለመከላከያ ሰራዊታችን። እንኳን ደስ አላችሁ። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም በድጋሜ አመሰግናለሁ። ተማምንባለሁ። መጀመሪያም ጀምሬ አብይን አብይን ብያለሁ። የስ አብይ መስት ሊድ፣ አብይ መስት ጎ ፎርዋርድ፣ አብይ ይምራን፣ አብይ ይምራን። አዎ ትግራይ አብይ መምራት አለበት ብቻ ሳይሆን በኩራት እያንጨበጨብ እንቀበልሃለን። ዶክተር አብይ አህመድ ደግፈንሃል፣ አላሳፈርከንም፣ አኩርተህናል። ቀጣይም ገና አብረንህ 10 ዓመት ከአንተ ጋር እንደግፈሃለን። ታሸንፋለህ፣ ታሪክ ትሰራለህ። የኢትዮጵያ ህዝብ በእርግጠኛ ሁኜ ነግርህ በሙሉ ድምፅ ይመርጥሃል። አዎ ታሪክ ሰርተሃል። አሸባሪን ህወሓትን ትመታ ነበር የኢትዮጵያ ህዝብ የሚፈልገው። መላው ኢትዮጵያ ህዝብ ጥያቄውን ሲያቀርብ ነበረው ይህ የናጡት ነካሽ ከሃጂውን እንድትመታልን ነበር። ታሪክ ሰርተሃል። በራሳቸው ፈልጥረው በራሳቸው ወገኖቻችን ላይ ግፍ መፈጸማቸው በስተመጨረሻ ዋጋቸውን መትተሃል። ጌም ኦቨር። አሌታውያን ጉጅላ ከብድሕደጊን ቦታ አይወልኩምን ስርዓት ጌርኩም ስነ ስርዓት ክትነብሩን አንፈቅድ። ሕጋዊ ዝኾነ መሰለለኩም። አዎ እንኳን ደስ አለን አርቲስት መስፍኔ፣ ከልብ አመሰግናለሁ። እሱ በቀለ፣ አዎ ብዙዎቻችን እንኳን ደስ አለ እያላችሁ ነው። ከልብ አመሰግናለሁ። በውስጥ መስመር እያላካችሁ ነው። አመሰግናችኋለሁ። ለመላው ኢትዮጵያ ህዝብ፣ መላው ወገኖቻችን ከጎናችን በመሆን ልታደርጉን የነበረ ድጋፍ፣ ደረጃ ሀብተወልድ፣ ብዙዎቻችን ጓደኞቻችን፣ እሁንም ከልብ አመሰግናለሁ። አቤቶ ኩቾ ተዘግቶብኝ በነበረ ፌስቡክ ረድተኛል። ከልብ አመሰግናለሁ። ክብር ይገባችኋል። መላው ኢትዮጵያውያን፣ መላው ኢትዮጵያውያን ወገኖቻችን አሁንም በድል አለባቸው። ደስ አለኝ ለንደን፣ ከልብ አከብርሃለሁ። ጀግና ኢትዮጵያዊ፣ ብዙ ለኢትዮጵያ እያደረጋችሁ ያሉት ነዘላለም፣ ከልብ አይዟችሁ። ገና ታሪክ እንሰራለን። ኢትዮጵያዊነት በድል ያጠናቅቃል። ኢትዮጵያዊነት ነው ከዚህ በኋላ አንድ የሚያደርገን ሁላችንም ኢትዮጵያዊነትና ኢትዮጵያዊነት። ዓለም በሰለጠንበት በአሁኑ ሰዓት በዘረኝነት አንከፋፈልም። ዓለም በሰለጠንበት በአሁኑ ሰዓት ዘረኝነት ማውገዝ አለብን። ዘረኝነት ጥንብ ቆሻሻ ነው፣ መታገል አለብን። ዜጎች በተወለዱበት በኖሩበት የራስ በራስ ማስተዳደር መብታቸው መከበር፣ ደንበር የለም ከዚህ በኋላ። እናት ሀገራችን ኢትዮጵያ ነች፣ የሁላችንም። ኦሮሚያ፣ አማራ፣ ትግራይ፣ ጋምቤላ፣ አፋር፣ ሶማሌ፣ ደቡብ፣ ቤንሻንጉል የሁላችንም ሀገር ነች። አዎ ብሔር ብሔረሰቦች፣ እኛ ቋንቋችን፣ ማንነታችን፣ ክብራችን ሊያጣላን አይችልም። ምክንያቱም ኢትዮጵያውያን ነን። የተከበረች ሀገር አለችን፣ እናት ሀገራችን ኢትዮጵያ። እናት ሀገራችን ኢትዮጵያ ማክበር ግዴታችን ነው። እሷን ስናከብር ዓለሞች ያከብሩናል፣ ህዝቦች ያከብሩናል፣ እድገታችንን በዛው ልክ ይፈጥናል። በአንድነት ከሰራን ፍትህና እኩልነት፣ ብልጽግና፣ ዲሞክራሲ በቀጥታ ማንም ያስቆመ ዓለም በደረሱበት እመነኝ ነው የምልህ። በአንድነት ከተጓዝን የዚህ አሸባሪ ህወሓት መረብ ከበጣጠስን እናት ሀገራችን ኢትዮጵያ ማንም አይደርስባትም። አውሮፓዎች፣ አሜሪካኖች ጩኸዋል ሊያስቆሙን፣ ግን የትም አልተደረስም። አዎ አሁን አመሰግናለሁ እህት የስ ገና ድላችንም አሁንም ይቀጥላል። እንኳን ደስ አለን። ይህ ነው የምንለው። አሁንም መላው ኢትዮጵያ ህዝብ፣ ታሪካችን ማቆሚያ የለውም። ኢትዮጵያዊነታችን ማንም አይነካውም። ብዙዎች በኢትዮጵያዊነት ትታገላችሁ ያላችሁን ጀግኖች መቀጠል አለብን። ኢትዮጵያዊነትና ኢትዮጵያዊነት ብቻ ነው የሚያሸንፈው። ኢትዮጵያዊነት ከያዝን ማንም ይነካል። ተከብረሽን እርሹ በአባቶቻችንም። እናት ኢትዮጵያ የደፈረሽው ደም ይህ ነው መሆን ያለበት። አዎ እናት ኢትዮጵያን የደፈረ ይወድማል። እናት ሀገራችን ኢትዮጵያ የደፈረ ቦታ የለውም ከዚህ በኋላ። አክትመዋል። ጌም ኦቨር። የአሸባሪው ህወሓት እድሜ በዚህ ከዚህ በኋላ አክትመዋል። እንኳን ደስ አለን፣ እንኳን ደስ አላችሁ። አሁንም ደጋግሜ ክብር ለመከላከያ ሰራዊታችን፣ እውነት ክብር ለዶክተር አብይ አህመድ።
አንደድርጎናል ይህ አሸባሪ ስርዓት 27 አመት ይላይቶን በዚች በሁለት አመት ዶክተር አብይ አንደድርጎናል በኢትዮጵያውነት ብቻ እንድንቆም አርጎናል ክብር ይገባሃል ከዶክተር አብይ ጋር ያላችሁ ባይዘው የደህንነት በአሁኑ ሰዓት ደህና መስራችን አቶ ተመስገን ጥሩነህ ክብር ይገባዋል ያሸባሪው ህወሓት ኔትወርክ ቆራርጦ በመጣል ትልቅ ስራ ይሰራ ባጭር ጊዜ አይታችሁታል የአማራ ክልል ፕሬዝዳንት ነበር በዛችው ወቅት ላይ ብዙ ነገሮች ለተፈጠሩ በቀጥታ ጠቅላይ ሚኒስትር ዶክተር አብይ አህመድ የደህንነቱ መሳቤት አመጣውታል የደህንነት መሳቤት ከመጣ በኋላ ያሸባሪው ህወሓት ቆራርጦ ሰባብሮ የጣለው ጀግናው ተመስገን ደሳለኝ ነው ተመስገን ጥሩነህ ይቅርታ ጀግናው ተመስገን ጥሩነህ የአማራ ክልል ፕሬዝዳንት ነበረው አሁን የኢትዮጵያ የደህንነት መሳቤት ኃላፊያችን ጀግናው ታሪክ እየሰራን ያለው ገና መቃብር ውስጥ ያሉትን ይፍራቸዋል ሱዳን ያሉትንም ታሪክ እየሰራን ያለው ማይካድራ ገለው ያመለጡትንም ያለምንም መደራደር እንደማያወጣቸው እርግጠኛ ሆኜ ስለምናገር ነው እነዚህ ገዳዮች ሱዳን ውስጥ ያሉትን ቆፍሮ እንደማያወጣቸው በጣም እርግጠኛ ነን ለዚህ ምን እንላችሁ ሀገራችን ጀግና መከላከያ ሰራዊት አለን ጀግና የሆኑ የኢትዮጵያ ደህንነት ተፈጥሯል አሁን ሰዓት የተከበሩ ጠቅላይ ሚኒስትር ሀገራችን መሪ አላት ጠንካራ መሪ ካላት ሀገር መቼም አትፈርስም ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ክብር አብራችሁ ለምትሰሩ መላው ኢትዮጵያውያን ወገኖቻችን በአንድነታችን እናሸንፋለን አመሰግናለሁ ድል ለመላው ኢትዮጵያ ህዝብ ድል ለመከላከያ ሰራዊታችን እንኳን ደስ አለን ክብር ለመላው ኢትዮጵያ ህዝብ ኢትዮጵያውነት ከዘር በላይ ነው አዎ ኢትዮጵያውነት ከዘር በላይ ነው ይሄን መያዝ አለብህ ከዚህ በኋላ ዘረኝነት ጥንቆሻሻ ነው ኢትዮጵያውነት ከዘር በላይ ነው ከፍ ይላል ከዚህ በኋላ አዎ ዘረኝነት ጥንቆሻሻ ነው ኢትዮጵያውነት ይበቃናል ደስታችን ሁሉ ነገራችን ይሄ ነው አክትመናል አመሰግናለሁ መልካም የደስታ ቀን ይሁንልን መልካም የፌስታ ቀን መልካም የድል ቀን